ሰላም እንዴት ናችሁ? ኢልቤታል ነኝ። የዛሬው ቪዲዮ የሚሆነው ከኬሚስትሪ ከ12ኛ ክፍል ዩኒት 3 ኢንትሮዳክሽን ቱ ኬሚካል ቴርሞዳይናሚክስ ነው። ይሄ ዩኒት የሚያወራው ሞስትሊ ስለ ቴርሞዳይናሚክስ ነው እና ቴርሞዳይናሚክስ ማለት ስለ ኤነርጂ እና ስለ ትራንስፎርሜሽን የሚያጠና ብራንች ኦፍ ኬሚስትሪ ነው እና ቴርሞዳይናሚክስ ኬሚካል ሪያክሽን ውስጥ ሪያክሽኑ መካሄድ ይቻላል ወይ የሚለው መጀመሪያ ይነግረናል እና ሪያክሽን መካሄድ ከቻለ ደግሞ ምን ያህል ፕሮዳክት እናገኝ እንችላለን የሚለውንም ይነግረናል። ቴርሞዳይናሚክስ ስለ ለፊዚካልም ለኬሚካል ቼንጆችም አፕላይ ያደርጋል። ነገር ግን ለሪያክሽኑ ለመካሄድ የሚያስፈልገውን ታይም አይነግረንም። ይህንን የሚነግረን ሌላ ብራንች ኦፍ ኬሚስትሪ ነው። እሱም ካይኔቲክስ በመባል ይታወቃል። ቴርሞዳይናሚክስ ላይ እኛ እያጠናነው ያለነው ነገር ወይም ኮንሲደር ያደረግነው ያለነው ነገር ሲስተም በመባል ይታወቃል። ነገር ግን ከዛ ውጪ እሱን ሰራውንድ የሚያደርጉት ወይም ከሱ አካባቢ ያሉት ነገሮች ሰራውንዲንግ ወይም ኢንቫይሮንመንት ይባላል። ስለዚህ ሲስተሙ እኛ የምናጠናው ነገር ፕላስ ሰራውንዲንግ ዩኒቨርስ ይሰጡናል ማለት ነው እና ከእኛ አሁን ያጠናነው ያለነው ሲስተም ከአካባቢው ጋር ወይም ከሰራውንዲንግ ጋር የሚለይበት ባውንድሪ አለ እና ቤዝድ ኦን ዘ ባውንድሪ ቢትዊን ዘ ሲስተም እና ሰራውንዲንግ ለሶስት ይከፈላል። ቴርሞዳይናሚክ ሲስተሞች ማለት ናቸው። የመጀመሪያው ኦፕን ሲስተም ነው። ኦፕን ሲስተም የሚባለው ማስም ኢነርጂም ከኢንቫይሮንመንቱ ጋር ኤክስቼንጅ ማድረግ የሚችል ሲስተም ነው። ዩዥዋሊ ኢነርጂን ኤክስቼንጅ የሚያደርገው ደግሞ ኢን ዘ ፎርም ኦፍ ሂት ነው። ለዚህ ጥሩ ኤግዛምፕል የሚሆነው በኩባያ ያለ ሻይ ክፍቱን ከተቀመጠ ከአካባቢው ጋር ኢንተራክሽን ይኖረዋል። ያም ማስም ማተርም ሁለቱም ኤክስቼንጅ እንዲኖር ያደርገዋል ማለት ነው እና በዚህ ጊዜ በትነት መልክ ማስ ኤክስቼንጅ ይኖራል። በሙቀቱ ደግሞ ሙቀቱን ወደ ኢንቫይሮንመንቱ በመስጠት ከኢንቫይሮንመንቱ ደግሞ ቅዝቃዜን በመቀበል ኤነርጂ ኤክስቼንጅም ይኖራል። ክሎዝ ሲስተም ነው። ሁለተኛው ደግሞ ክሎዝ ሲስተም ደግሞ የቅድሙ ሻይ ብንከድ ነው ክሎዝ ሲስተም ይሆናል። ማለትም በትነት መልክ ይተላለፍ የነበረው ማተር እንገድበዋለን ማለት ነው። ስለዚህ ኤነርጂ ኤክስቼንጅ ይኖራል፣ ነገር ግን ማተር ኤክስቼንጅ አይኖርም። ሶስተኛውና የመጨረሻው ደግሞ አይዞሌትድ ሲስተም ነው። አይዞሌትድ ሲስተም ደግሞ ማስም ኢነርጂም ትራንስፈር ከሰራውንዲንግ ጋር ትራንስፈር የማይኖርበት ሲስተም ነው። በዚህ ሲስተም ላይ ለዚህ ደግሞ ጥሩ ኤግዛምፕል የሚሆነው በፌርሙዝ ውስጥ ያለ ሻይ ነው። በፌርሙዝ ውስጥ ያለ ሻይ ፌርሙዝ እስካልተከፈተ ድረስ ማተር ኤክስቼንጅ አይኖረውም። እንዲሁም ተከፍቶ ካልቀዘቀዘ ወይ ደግሞ ፌርሙዝ የተበላሸ እስካልሆነ ድረስ ኢነርጂ ኤክስቼንጅ አይኖረውም። ስለዚህ በባውንድሪው እና በባውንድሪ በሲስተም እና በሰራውንዲንግ መካከል ባለው ባውንድሪ መሰረት ሲስተሞችን ለሶስት እንከፍላቸዋለን ማለት ነው። ቴርሞዳይናሚክ ፋንክሽኖች ደግሞ ለሁለት ይከፈላሉ፣ ስቴት ፋንክሽን እና ፓዝ ፋንክሽን ተብለው። ስቴት ፋንክሽን የምንላቸው ኢኒሻል እና ፋይናል ስቴት ኦፍ ሲስተም ላይ ዲፔንድ የሚያደርጉ ናቸው። አሁን ለምሳሌ አንድ ሰው ከኤ ተነስቶ ወደ ቢ ለመሄድ ቀጥታ መንገድ ሊጠቀም ይችላል። በዚህ ጋር ሊሄድ ይችላል። እንዲታች ወርዶም ሊመለስ ይችላል። ብዙ መንገድ ሊጠቀም ይችላል። ነገር ግን ከኤ ተነስቶ ቢ ላይ መድረሱን ብቻ የሚፈልጉ ወይም ኢኒሻል እና ፋይናል ፖዚሽኑን ብቻ የሚፈልጉ ፋንክሽኖች ስቴት ፋንክሽንስ በመባል ይታወቃሉ። ለዚህም ጥሩ ኤግዛምፕል ኢነርጂ፣ ቮሊዩም እና ፕሬዠር ናቸው። እነዚህ ቮሊዩም ፋይናል ማይነስ ቮሊዩም ኢኒሻል፣ ፕሬዠርንም እንዲሁ ፕሬዠር ፋይናል ማይነስ ፕሬዠር ኢኒሻል፣ ኤነርጂንም እንደዚሁ ኤነርጂ ኢኒሻል ኢነርጂ ፋይናል ማይነስ ኢነርጂ ኢኒሻል አድርገን ካልኩሌት ልናደርጋቸው እንችላለን። ስለዚህ ምንም አይነት ፓዝ ይሂድ ይጠቀም ነገርየው ብቻ ፋይናል ፖዚሽን ላይ መድረሱን ብቻ ነው የሚፈልጉት ማለት ነው። ሌላው ግን የዚህ ኦፖዚት ፓዝ ፋንክሽኖች ይባላሉ። ፓዝ ፋንክሽን ፓዙ ምን አይነት ፓዝ ነው የወሰደው፣ ቀጥታ መንገድ ነው ዞሯል፣ ብቻ ፓዙ ላይ በጣም ዲፔንደንት ናቸው። ለዚህም ጥሩ ኤግዛምፕል ሂት እና ወርክ ናቸው። ሂት ፋይናል ማይነስ ሂት ኢኒሻል ብለን ካልኩሌት ልናደርገው አንችልም፣ ምክንያቱም ፓዝ ዲፔንደንት ነው። ፋይናል እና ኢኒሻል ፖዚሽኑን ብቻ ሳይሆን ፓዙንም ይፈልገዋል ማለት ነው። እና ሌላው ደግሞ ክላሲፊኬሽን ያለው ፕሮፐርቲስ ኦፍ ሲስተም ናቸው። የአንድ ሲስተም ፕሮፐርቲዎች ሁለት አይነት ሊሆን ይችላሉ፣ ኢንቴንሲቭ ፕሮፐርቲ ወይም ደግሞ ኤክስቴንሲቭ ፕሮፐርቲ። ኢንቴንሲቭ ፕሮፐርቲ የሚባሉት አማውንት ኦፍ ማተር ሲስተም ውስጥ ያለውን አማውንት ኦፍ ማተር ላይ ዲፔንድ የማያደርጉ ናቸው። አይኤን የሚለውን እንደ ኢንዲፔንደንት ብላችሁ የሚያስችላላችሁ ያኔ የፈተና ጊዜ እንደዛ ነበር ያስኩት እና ኢንቴንሲቭ ፕሮፐርቲስ የሚባሉት
አማውንት ኦፍ ማተሩ ምንም ያህል ይሁን እሱ ላይ ዲፔንድ የማያደርጉ ናቸው። ለዚህ ፎር ኤግዛምፕል ከለር ለምሳሌ አንድ ትልቅ ነጭ ወረቀት ተወስዶ ትንንሽ ቦታ ቢከፋፈልና ቢቆራረጥ ትንንሾቹ ቁርጥራጮችም ነጭ ነው የሚሆኑት እና ማሱ ወይም አማውንት ኦፍ ማተሩ ላይ ዲፔንድ አያደርግም። ቴምፕሬቸርም እንዲሁ በትልቅ ብርጭቆ ያለ ሻይ ወደ ትንሽ ብርጭቆች በከፋፈለው ቴምፕሬቸሩ ቼንጅ አያደርግም። ዴንሲቲም እንዲሁ ፊዚካል ፕሮፐርቲ ኦፍ ሰብስታንስ ስለሆነ ትልቅ ብረትም ትንሽ ብረትም ከአንድ አይነት ማቴሪያል እስከተሰሩ ድረስ ሁለቱም አንድ አይነት ፕሮፐርቲ ነው የሚኖራቸው ማለት ነው። ኢንዲፔንደንት ኦፍ አማውንት ኦፍ ማተር ነው የሚሆነው። ሁለተኛው ፕሮፐርቲ ኤክስቴንሲቭ ፕሮፐርቲ ነው። እነዚህ ደግሞ አማውንት ኦፍ ማተር ላይ ዲፔንድ የሚያደርጉ ናቸው። አሁን ለምሳሌ ማስ፣ ኢንተርናል ኤነርጂ፣ ቮሊዩም፣ ፕሬሸር እኚህ ሁሉ የትልቅ ሆነ ትንሽ ሆነ ሳይዙ ላይ በደንብ ዲፔንድ የሚያደርጉ ፕሮፐርቲዎች ናቸው ማለት ነው። ኦኬ ሌላው ደግሞ 4 አይነት ፕሮሰሶች አሉ። ስፖንቴኒየስ ፕሮሰስ፣ ነን ስፖንቴኒየስ ፕሮሰስ እና አይዞተርማል እና አዲያባቲክ ፕሮሰስ ናቸው። ስፖንቴኒየስ ፕሮሰስ የሚባለው ኤክስተርናል ኢንፍሉዌንስ ሳይኖር በራሱ ኦከር የሚያደርግ ፕሮሰስ ነው። አሁን ለዚህ ጥሩ ኤግዛምፕል የሚሆነው አንድን ድንጋይ ከሂል ላይ ሆነ ወይም ከዳገት ላይ ሆነ ታች ብንወረውረው ዊዛውት ኤኒ ኤክስተርናል ኢንፍሉዌንስ ተንከባሎ ታች ይደርሳል። ነገር ግን ድንጋዩን ከታች ከዳገቱ መጨረሻ ላይ ወይም ከቁልቁለቱ መጨረሻ ላይ ወደ ላይ ለመውጣት ብንፈልግ የግድ ኤክስተርናል ኢንፍሉዌንስ ያስፈልጋል። ወይም መገፋት ያስፈልጓል፣ መወርወር፣ ብቻ የሆነ ኤክስተርናል ኢንፍሉዌንስ ያስፈልጓል ላይ ለመውጣት። እዚህ ከላይ ወደ ታች እና ከታች ወደ ላይ ኦፖዚት ፕሮሰሶች ናቸው። ስፖንቴኒየስ የነበረ ፕሮሰስ የእሱ ፕሮሰስ ኦፖዚት ስናደርገው ነን ስፖንቴኒየስ ፕሮሰስ ይሆናል ማለት ነው። በዚህ መሰረት ነን ስፖንቴኒየስ ፕሮሰስ ማለት በራሱ ኦከር የማያደርግ ነው። አንዴስ ሌላ ኤክስተርናል አክሽን ካልተሰራበት ወይም የሆነ ነገር ኤክስተርናል ኢንፍሉዌንስ ካልተደረገበት የማይሆን ፕሮሰሶች ናቸው። አሁን ለምሳሌ ከቀዝቃዛ ከበረዶ ወደ ሞቀ ውሃ ሂት ኢነርጂን ትራንስፈር ለማድረግ የግድ ኤክስተርናል ኢንፍሉዌንስ ያስፈልጋል። ምክንያቱም ነን ስፖንቴኒየስ ፕሮሰስ ነው። ኖርማሊ ከሞቀ ውሃ ወደ በረዶ ነው ሂት ኢነርጂ ፍሎ የሚኖረው ማለት ነው። ሌሎች ሁለቱ ደግሞ የመጨረሻዎቹ አይዞተርማል ፕሮሰስ እና አዲያባቲክ ፕሮሰስ ናቸው። አይዞተርማል ፕሮሰስ የሚባለው ቴምፕሬቸሩ ኮንስታንት የሆነበት ፕሮሰስ ነው። እዚህ ፕሮሰስ ላይ ሂት ቼንጅ ሊኖር ይችላል። ማለትም ነሰሰርሊ ቼንጅን ኪው ከዜሮ አይደለም። ቼንጅን ቴምፕሬቸር ብቻ ነው ዜሮ የሆነው። እዚህ ሂት ኢነርጂ ሊጨመርበት ይችላል፣ ሊቀነስበትም ይችላል። ነገር ግን ቼንጅ ቢኖርም የሂት ኢነርጂ ቼንጅ ቢኖርም ያ ቼንጅ ስሎሊ ነው ኦከር የሚያደርገው ሶ ዛት ያለው ሲስተሙ ከቴምፕሬቸር ቼንጁ ጋር አጀስት እንዲያደርግ ሂት ከተጨምሩበት ከሆነ ሂት ባዙ ሂቱን ወስዶ ወደዛው ቴምፕሬቸር ሊመልሰው፣ ሂት ተቀንሶበት ከሆነ ሂት ጨምሩበት ወደዛ ቴምፕሬቸር እንዲመልሰው ስሎሊ ነው ኦከር የሚያደርገው ማለት ነው። ይሄ ፕሮሰስ አይዞተርማል ፕሮሰስ። ሌላው ስፔሻል ኬዝ ደግሞ አዲያባቲክ ፕሮሰስ ነው። አዲያባቲክ ፕሮሰስ ማለት ቼንጅን ኪው ዜሮ የሆነበት ፕሮሰስ ነው፣ ወይም ሂት ኢነርጂ የማይቀየርበት ፕሮሰስ ነው። እዚህ ላይ ቴምፕሬቸር ቼንጅ ሊኖር ይችላል፣ ነገር ግን ሂት ኢነርጂው አይቀየርም ወይም ቼንጅን ኪው ዜሮ የሆነበት ፕሮሰስ ነው። እና እዚህ ጋር በደንብ መያዝ ያለባችሁ ነገር አይዞተርማል ፕሮሰስ እና አዲያባቲክ ፕሮሰስ ኢንዲፔንደንት ፕሮሰሶች ናቸው ሁለቱም። አንዱ ኦከር አረገ ማለት ሌላኛው ኦከር አረገ ማለት አይደለም። ቼንጂንግ ቴምፕሬቸር ዜሮ ነው ማለት ቼንጂንግ ኪው ዜሮ ነው ማለት አይደለም። ስለዚህ ኢንዲፔንደንት ፕሮሰሶች ናቸው ማለት ነው። የሚቀጥለው ርዕስ ደግሞ ኢንተርናል ኢነርጂ ነው። ኢንተርናል ኢነርጂ ማለት አንድ ሲስተም በውስጡ የያዘው ቶታል ኢነርጂ ነው። ስሙ እንደሚነግረው በቃ በውስጡ የያዘው በአጠቃላይ ቶታል ኢነርጂ ነው። ግማሹ አዝ ካይኔቲክ ኢነርጂ፣ ግማሹ ደግሞ አዝ ፖቴንሻል ኢነርጂ ማለት ነው። እና ዴልታ ኢ ወይም ቼንጅ ኢን ኢንተርናል ኢነርጂ ማለት ኢነርጂ ፋይናል ማይነስ ኢነርጂ ኢኒሻል ነው። እዚህ ጋር ቅድም እንደተባባለው ስቴት ፋንክሽን ነው ኢነርጂ። ስለዚህ ኢነርጂ ፋይናል ማይነስ ኢነርጂ ኢኒሻል አድርገን ማግኘት እንችላለን ኢንተርናል ኢነርጂ። the kinetic energy component of internal energy ኮንሲስት የሚያደርገው ከሞሽን ነው እና ሙቭመንት ኦፍ ኤሌክትሮንስ ነው። ይህንን አፌክት የሚያደርገው ካይኔቲክ ኤነርጂን አፌክት የሚያደርገው። ፖቴንሻል ኤነርጂን ግን አፌክት የሚያደርገው 4 ነገሮች አሉ። አንደኛ 2 ሞሌኪሎች አሉ ብለን ብንወስድ
ውስጣቸው ፕሮቶን አላቸው ከዛ ውጪ ኤሌክትሮኖች አሉ ሁለቱም ጋር እና ሁለቱ ሞለኪውሎች እርስ በርሳቸው ሊሳሳቡ ይችላሉ ሊገፋፉም ይችላሉ ይሄ ያለ አትራክቲቭ እና ሪፐልሲቭ ኢንተራክሽን ቢትዊን ቱ ሞለኪውልስ በሁለቱ ሞለኪውሎች መካከል ሌላው ደግሞ ኤሌክትሮኖች አሉ ውጪ የሚዞሩ ዊዝን ሞለኪውል ደግሞ የሚዞሩ ውጪ ኤሌክትሮኖች አሉ ውስጥ ደግሞ ፕሮቶን አለ ፕሮቶን እና ኤሌክትሮኑ ይሳሳባሉ ይሄ ሌላው ኢንተራክሽን ነው ፖቴንሻል ኤነርጂን አፌክት የሚያደርገው ኤሌክትሮኖቹ ደግሞ እርስ በርሳቸው ይገፋፋሉ ይሄ ደግሞ ሌላው ኢንተራክሽን ነው ሶስተኛው ኢንተራክሽን ፖቴንሻል ኤነርጂን አፌክት የሚያደርገው ፕሮቶኖቹም ደግሞ እርስ በርሳቸው ይገፋፋሉ ስለዚህ ዊዝን ሞለኪውል ሶስት አይነት ኢንተራክሽኖች አሉ ከሞለኪውሉ ውጪ ደግሞ ከሁለት ሞለኪውሎች መካከል አንድ ኢንተራክሽን አለ ወይ መገፋፋት ወይም መሳሳብ ማለት ነው ፖቴንሻል ኤነርጂን ይሄ አፌክት ያደርገዋል ኦኬ ሌላው ደግሞ ሂት ነው ሂት ማለት በሲስተም እና በሰራውንዲንግ መካከል ያለው ኢነርጂ ትራንስፈር ነው ያም የሚሆነው ዲፈረንስ ኢን ቴምፕሬቸር ሲኖር ጊዜ ነው እንጂ ሁለቱም አት ዘ ሴም ቴምፕሬቸር ከሆኑ ወይም ደግሞ ተርማል ኢኩሊብሪየምን ሪች ሲያደርጉ ሂት ፍሎ ይኖራል ግን ኢን ቦዝ ዳይሬክሽን ኢኳል ነው የሚሆነው እዚህ ያን ያህል ሲግኒፊካንት አይደለም ማለት ነው ኦኬ እና ሁለት አይነት ፕሮሰሶች አሉ ከሂት ጋር የተያያዙ ማለት ነው የመጀመሪያው ኤግዞተርሚክ ፕሮሰስ ነው ኤግዞተርሚክ ፕሮሰስ ማለት ፕሮሰሱ ሂት ወደ ኢንቫይሮንመንቱ ሪሊዝ የሚያደርግ ፕሮሰስ ሲሆን ነው አሁን ብዙ ጊዜ የሚቀጣጠሉ ነገሮች ከሰል ኤሌክትሪክ ስቶቭ ስንለኩስ ሻማ ስንለኩስ ብዙ ነገር እንትን ስናደርግ ሂት የሚለቁ ነገሮች ከሆኑ ኤግዞተርሚክ ፕሮሰሶች ይባላሉ ሂት አብዞርብ በሚያደርጉ ከሆነ ወደ ራሳቸው ሂቱን መውሰድ የሚፈልጉ ከሆነ አሁን ለምሳሌ አይስ ሜልት አድርጎ ወደ ውሃ ለመቀየር ከውጪ ሂት ይፈልጋል እና እንደዚህ አይነት ፕሮሰሶች ደግሞ ኢንዶተርሚክ ፕሮሰሶች ይባላሉ ማለት ነው the SI unit of heat ጁል ነው ሌላ ደግሞ ካሎሪ የሚባል ዩኒትም መጠቀም እንችላለን እና በካሎሪ እና በጁል መካከል ያለው ግንኙነት አንድ ካሎሪ ከ4 ነጥብ approximately 2 ጁል ጋር እኩል ነው ስለዚህ ሂት ኤነርጂ ሲሰጠን in terms of ጁል ኪሎ ጁል ካሎሪ እና ኪሎ ካሎሪ ሊሰጠን ይችላል ማለት ነው እና ሂት ፍሎውን ኤክስፐሪመንታሊ ሜዠር ማድረግ እንችላለን with the chemical reaction እሱም የሚሆነው በካሎሪሜትሪ በሚባል ፕሮሰስ ነው እና በዚህ ፕሮሰስ ላይ የሚጠቀመው አፓራተስ ወይም ኢንስትሩመንት ካሎሪሜትር በመባል ይታወቃል ማለት ነው አንድ ቦዲ የሆነ ሂት ስናደርገው ቴምፕሬቸር ቼንጅ ይኖራል እና ያ ቴምፕሬቸር ቼንጅ ያ ቦዲ ኤክስፒሪየንስ የሚያደርገው ቴምፕሬቸር ቼንጅ ዲተርማይን የሚደረገው በሂት ካፓሲቲ ነው ሁሉም ቦዲ አሁን እንጨትም ብረትም 20 ዲግሪ እስከ 40 ዲግሪ ሴልሺየስ ድረስ ሂት ባረጋቸው እኩል አይደለም ቴምፕሬቸር ቼንጃቸው የተለያየ ቴምፕሬቸር ቼንጅ የሚኖራቸው ስለዚህ የሁለቱ ሂት ካፓሲቲ ይለያያል ማለት ነው ዋተር እና ዘይትም ዋተር እና ኦይልም ሁለቱን እስከ 40 ዲግሪ ሴልሺየስ ሂት ባረግ የተለያየ ሪአክሽን የሚኖራቸው ወይም የተለያየ ቴምፕሬቸር ቼንጅ ነው የሚኖራቸው እዚህ ይሄ ደግሞ ዲተርማይን የሚደረገው በሂት ካፓሲቲ ነው ፕሮፐርቲ ኦፍ ሰብስታንስ ነው ሂት ካፓሲቲ ማለት ነው እና ሂት ካፓሲቲ ማለት is defined as the amount of heat energy required to raise its temperature by 1 degree Celsius or 1 Kelvin በ1 ዲግሪ ሴልሺየስ ወይም በ1 ኬልቪን የሆነን ነገር ቴምፕሬቸር ኢንክሪዝ ለማድረግ የሚደረገው ሂት ነው ሂት ኤነርጂ ነው አፕላይ የሚደረገው ሂት ኤነርጂ ነው እና ሂት ኤነርጂ ሂት ካፓሲቲ ጀነራል ነው አሁን ትልቅ እንጨትም ትንሽ እንጨትም ብቻ ጀነራል ተርም ነው ስለዚህ ስፔሲፋይ ለማድረግ ሞላር ሂት ካፓሲቲ እና ስፔሲፊክ ሂት ካፓሲቲ እንጠቀማለን ሶ ሂት ካፓሲቲ በአጠቃላይ ማለት ኳንቲቲ ኦፍ ሂት ሲካፈል ቴምፕሬቸር ቼንጅ ነው ቼንጅ ኢን ቴምፕሬቸር ነው ከዛም በኋላ ይሄን ሂት ካፓሲቲ ስፔሲፋይ ስናደርገው ሞላር ልናደርግ እንችላለን ሞላር ሂት ካፓሲቲ ያ ደግሞ q ኦቨር ነምበር ኦፍ ሞልስ ታይምስ ቼንጅ ኢን ቴምፕሬቸር ይሆናል ሌላኛው ደግሞ ስፔሲፋይ ስናደርገው በማስ ደግሞ ስፔሲፋይ ስናደርገው ስፔሲፊክ ሂት ካፓሲቲ which is equal to q over mass in grams times change in t ነው ማለት ነው ሂት ካፓሲቲ የሚነግረን በምን ያህል ነው የአንድ ቦዲ ቴምፕሬቸር ቼንጅ የሚያደርገው ሂት ኢነርጂ አፕላይ ስናደርግበት ነው እና ኤግዛምፕሎችን እና ኤክሰርሳይሶችን
በሌላ በአንድ ቪዲዮ ላይ የዩኒቱን እንዳለ ሁሉንም ኤግዛምፕል ነው ሁሉንም ኤክሰርሳይዝ እንሰራለን። እንደዚህ ላይ ኖቱን ብቻ አይተን ለማለፍ ነው። ኦኬ ሌላኛው ርዕስ ወርክ ነው። ወርክም ልክ እንደ ሂት ኢነርጂ ትራንስፈር ነው። በሲስተም እና በሰራውንዲንግ መካከል ያለ ኢነርጂ ትራንስፈር ነው እና ብዙ አይነት ወርክ አይነቶች አሉ። ነገር ግን እዚህ ዩኒት ላይ በደንብ ፎከስ የምናደርገው ፕሬሸር ቮሊዩም ወርክ የሚባለው ወይም ፒ ቼንጂንግ ቪ ወርክ ነው እና ወርክ ፊዚክስ ላይ እንዳየነው ፎርስ ታይምስ ዲስታንስ ነው። ዲስታንሱን ቼንጂንግ ኤች ብለን መውሰድ እንችላለን። ፕሬሸር ደግሞ ፎርስ ኦቨር ኤሪያ ነው። ስለዚህ ፎርስ ማለት ፕሬሸር ታይምስ ኤሪያ ነው። እዚህ ጋር በፎርስ ምትክ ይህንን መክተት እንችላለን። ስለዚህ ፕሬሸር ታይምስ ቼንጂንግ ቮሊዩም ይመጣል ማለት ነው። ከዛም በኋላ ወርኩ ፕሬሸር ታይምስ ቮሊዩም ቼንጂንግ ቮሊዩም ይሆናል። ይህም ፕሬሸር ቮሊዩም ወርክ በመባል ይታወቃል። ቮሊዩም ወርክ በመባል ይታወቃል እና እዚህ ጋር እንደምታዩት ማይነስ ሳይን አድርጓል። ማይነስ ፕሬሸር ታይምስ ቼንጂንግ ቮሊዩም አድርጓል እና አንድ ቦዲ ኤክስፓንድ በሚያደርግበት ሰዓት ቼንጂንግ ቮሊዩም ፖዚቲቭ ኳንቲቲ ነው የሚሆነው ወይም ኢንክሪዝ አድርጓል። ስለዚህ ቪ ፋይናል ማይነስ ቢ ኢኒሻሉ ግሬተር ዛን 0 ነው የሚሆነው እና ኤክስፓንድ ሲያደርግ አሁን ለምሳሌ ወተት ሲበላ ኤክስፓንድ ያደርጋል ወደ ላይ ይገነፍልና የድስቱን ክዳን ወደ ላይ ይገፈትረዋል እና ድስቱን ክዳን ራሱ እስከ ማንቀሳቀስ ወደ ጎን እስከ መግፋት ድረስ ይደርሳል። እዚህ ኤክስፓንድ ሲያደርግ ስራ እየሰራ ነው ማለት ነው እና ኤክስፓንድ ማድረግ ፖዚቲቭ ኳንቲቲ ቢሆንም ሲስተሙ ስራ ሲሰራ ከራሱ ኤነርጂ አውጥቶ ነው ስራ እየሰራ ያለው። ስለዚህ የሰራው ስራ እንደ ኔጌቲቭ ነው የሚቆጠረው ሲስተሙ ስራ ከሰራ ማለት ነው። ስለዚህ ቮሊዩም ወይም ቼንጂንግ ቮሊዩም ግሬተር ዛን 0 ሲሆን ወርክ ደግሞ ሌስ ዛን 0 ነው የሚሆነው ኤክስፓንድ በሚያደርግ ጊዜ ስራ ስለሚሰራ ማለት ነው። ኮንትራክት ሲያደርግ ደግሞ ኮንትራክት በሚያደርግበት ሰዓት ደግሞ ቼንጂንግ ቮሊዩም ሌስ ዛን 0 ነው። አሁን ለምሳሌ አንድን ውሃ ያለበትን ስፖንጅን ወደ ታች ብንጨምቀው ወይም በምንጫንበት ጊዜ ኮንትራክት ያደርጋል ስፖንጁ እና ቮሊዩም ይቀንሳል። ነገር ግን ስራ የሰራ ነው እኛ ነን። ስለዚህ ወርኩ ፖዚቲቭ ነው የሚሆነው። ኦፖዚት ናቸው። ቮሊዩሙ ፖዚቲቭ ሲሆን ወርኩ ኔጌቲቭ ነው። ቮሊዩሙ ኔጌቲቭ ሲሆን ወርኩ ፖዚቲቭ ነው የሚሆነው። በዚህ ምክንያት ይህን ፎርሙላ መጠቀም እንችላለን። ነገር ግን ይህን ኮንሰፕት አስበን አንዱ ፖዚቲቭ ሲሆን አንዱ ኔጌቲቭ እንደሚሆን አስበን ኮንሰፕቱን የምንሰራ ከሆነ ኔጌቲቭ ማድረግ አይጠበቅብን። ነገር ግን እሱን ሳናስብ ጀስት ነምበሮችን ብቻ ማስገባት ከፈለግን ወርክ ኢዝ ኢኳልስ ቱ ማይነስ ፕሬሸር ታይምስ ቼንጂንግ ቮሊዩም አድርገን መስራት ያለብን። ኦኬ ሌላው ፈርስት ሎ ኦፍ ተርሞዳይናሚክስ ነው። ፈርስት ሎ ኦፍ ተርሞዳይናሚክስ ምንድን ነው የሚያወራው? ሪስቴትመንት ኦፍ ሎ ኦፍ ኮንዘርቬሽን ኦፍ ኢነርጂ ነው እና ቶታል አማውንት ኦፍ ኢነርጂ ኢን ዘ ዩኒቨርስ ኮንስታንት ነው። ዩኒቨርስ ላይ አንድ ሲስተም እና ሰራውንዲንግ ኢነርጂ ጌን ሊያደርጉ ይችላሉ፣ ሉዝ ሊያደርጉ ይችላሉ። ነገር ግን ዩኒቨርስ ውስጥ ያለው ኢነርጂ በአጠቃላይ ኮንስታንት ነው የሚሆነው ወይም ደግሞ ቼንጅ አያደርግም ነው የሚላል እና ኬሚካል ወይም ፊዚካል ቼንጅ በሚኖር ጊዜ አንድ ሲስተም ኢንተርናል ኤነርጂ ቼንጅ ሊያደርግ ይችላል እና ኢንተርናል ኤነርጂ ቼንጅ ሲያደርግ ይሄ ቼንጅን ኢንተርናል ኤነርጂ የሚሆነው ሊመጣ የሚችልባቸው ሁለት ኮዞች ናቸው ያሉ። ያም ሂት ኤነርጂ ስለተጨመረበት ወይም ስለተቀነሰበት እና ስራ ስለተሰራበት ወይም ስራ ስለሰራ ነው የሚሆነው። ስለዚህ አሁን ለምሳሌ 46 ጁልን ብንወስድ ቴርሞዳይናሚክ ኳንቲቲ ነው ይሄ እና ሁለት ፓርት ነው ያለው። አንደኛ ነምበር አለ ፕላስ ዩኒት አለ which is the magnitude አጠቃላይ ማግኒቲዩድ የምንለው ማለት ነው እና ፖዚቲቭ ነው። ይሄ ደግሞ 46 ጁል ነው። ስለዚህ ሳይን አለ። ሳይኑ ደግሞ እንዴት ነው ጨምሯል ወይስ ቀንሷል ወይም ደግሞ ዳይሬክሽን ኦፍ ፍሎ ያሳየናል ማለት ነው። እና እዚህ ጋር ኪው እና ሂት ኤነርጂ እና ወርክን ስናይ ሂት ሲጨመር ፖዚቲቭ ነው የምናደርገው ወይስ ሲቀነስ ነው ፖዚቲቭ የምናደርገው? ወርክ ስራ ሲሰራ ሲስተሙ ነው ፖዚቲቭ ወይስ ስራ ሲሰራበት ነው ፖዚቲቭ የሚለውን ደግሞ የሆነ ኮንቬንሽን ያስፈልጋል ወይም ሳይን ኮንቬንሽን ያስፈልጋል። ምክንያቱም አንድ ሰው ሂት ኤነርጂ ሲጨመርበት ፖዚቲቭ ሲቀነስበት ኔጌቲቭ
ሌላ ሰው ሲጨመርበት ኔጌቲቭ ሲቀነስበት ደግሞ ፖዚቲቭ ያደረገ የሚሰራ ከሆነ ትክክል አይመጣም። ለዛ ሳይን ኮንቬንሽን ያስፈልገዋል ማለት ነው። ያም ሳይን ኮንቬንሽን ምንድነው? ሂት ኢነርጂ ወደ ሲስተሙ ሊጨመር ይችላል ወይም ደግሞ ሂት ወደ ሲስተሙ የሚጨመር ከሆነ አዳፕ የምናደርግ ከሆነ ሂት ወደ ሲስተሙ ኪው ፖዚቲቭ ነው የሚሆነው። ሂት ኢነርጂ ደግሞ ከሲስተሙ የሚወሰድ ከሆነ ኪው ኔጌቲቭ ነው የሚሆነው። ወርክ ላይ ስንመጣ ደግሞ ወርክ ወደ ሲስተሙ ወርክ ስራ ከሰራ ወደ ውጪ ስራ ከሰራ ወርክ ኔጌቲቭ ነው። ስራ ከተሰራበት ደግሞ ወርኩ ፖዚቲቭ ነው ማለት ነው። እና ሲስተሙ ሲሰራበት እና ሲሰራ ሂት ኢነርጂ ጌን ሲያደርግና ሉዝ ሲያደርግ የተለያየ ሳይን ነው የምንጠቀመው ለኪው እና ለደብሊው ማለት ነው። ኦኬ ቴርሞኬሚስትሪ ምንድነው መጠነው? ስለ ኢነርጂ ቼንጅ ዳት ኦከር ዲዩሪንግ ኬሚካል ሪአክሽንስ። በአንድ ኬሚካል ሪአክሽን ውስጥ ኢነርጂ ቼንጆች ይኖራሉ። ሂት ኢነርጂ ቼንጅ ሊሆን ይችላል። በወርክ ምክንያት ኢንተርናል ኢነርጂ ቼንጅ ሊያደርግ ይችላል። ስለዚህ ኢነርጂ ቼንጆቹን ቴርሞኬሚስትሪ ያጠናል ማለት ነው። እና ይህንን ኢነርጂ ቼንጅ የምናጠናው ኢን ተርምስ ኦፍ ጌኒንግ እና ሉዚንግ ኢነርጂ። እዚህ ጋር እንዳልነው ሳይን አለው። ኢነርጂ ጨምር ይችላል ወይም ሊቀንስ ይችላል። እዚህ ጌን አድርጓል ወይስ ሉዝ አድርጓል የሚለው አንድ ሲስተም ቴርሞኬሚስትሪ ያጠናል ማለት ነው። ኦኬ ሂትስ ኦፍ ሪአክሽንስ ይላል። ፈርስት ሎ ኦፍ ተርሞዳይናሚክስ ላይ ቼንጅ ኢንተርናል ኢነርጂ ማለት ሂት ኢነርጂ ፕላስ ወርክ ወይም ደግሞ ፕሬሸር ታይምስ ቼንጅ ኢን ቮሊዩም ብለን ነበር። እና አንድ ቦዲ ቼንጅ ኢንተርናል ኢነርጂ ኢኳልስ ቱ ኪው ፕላስ ፕሬሸር ታይምስ ቼንጅ ኢን ቮሊዩም ብለናል። አንድ ሪአክሽኑ አት ኮንስታንት ቮሊዩም ኦከር ካደረገ ወይም ቦዲው ኤክስፓንድም ኮንትራክትም ካላደረገ በፕሬሸር ይሄኛው ዜሮ ይመጣል። ሲባዛ ዜሮ ነው በአጠቃላይ። በፕሬሸር ቮሊዩም ወርክ የለም ማለት ነው፣ ወይም ደግሞ ዜሮ ነው ማለት ነው። ስለዚህ ቼንጅ ኢን ኢንተርናል ኢነርጂ ማለት ኪው አት ቪ እናደርጋለን። እዚህ ጋር አት ኮንስታንት ቮሊዩም ለማለት ለማሳየት ቪን እናደርጋለን። ስለዚህ ሂት ኢነርጂ አት ኮንስታንት ቮሊዩም ቼንጅ ኢን ኢንተርናል ኢነርጂ ማለት ነው። ይሄ እንደዚህ አይነት ጥያቄዎች ብዙ ማትሪክ ጥያቄዎች ላይ መጥተው ነበር። ሂት ኢነርጂ አት ኮንስታንት ቮሊዩም ምንድን ነው? ሂት ኢነርጂ አት ኮንስታንት ፕሬሸር ምንድን ነው የሚሉ ጥያቄዎች ማለት ነው። ስለዚህ ሂት ኢነርጂ ይቅርታ በጣም ስልክ ጠርቶብኝ ነው። እና ስለዚህ ቼንጅ ሂት ኢነርጂ አት ኮንስታንት ቮሊዩም ማለት is equals to change in internal ኢነርጂ ማለት ነው። ሁለተኛው ኢንተልፒ ነው። ብዙዎቹ ፊዚካል እና ኬሚካል ቼንጆች ኢንክሉዲንግ ዶስ ኢን ሊቪንግ ቲንግስ ኦከር የሚያደርጉት አት ኮንስታንት ፕሬሸር ነው። ማለትም ላብራቶሪ ውስጥ በቢከር ውስጥ ይሁን በቴስት ቲዩብ ውስጥ ብቻ ኢን ኦፕን ኢንቫይሮንመንት ኤክስፐሪመንቶች በምንሰራበት ጊዜ ፕሬሸሩ ቼንጅ አያደርግም ወይም አት ኮንስታንት ፕሬሸር ነው የሚሆነው which is atmospheric pressure ማለት ነው። እና ስለዚህ አት ኮንስታንት ፕሬሸር የሚካሄዱ ኤክሰርሳይዞች ኤክስፐሪመንቶች ወይም ሪያክሽኖች ይኖራሉ ማለት ነው። ለብዙ ፕሮሰሶች ስፔሻሊ ጋዞች ላልሆኑ ለሶሊዶች እና ለሊኩዊዶች ሲስተሙ ኤክስፓንድ አድርጎ ወይም ኮንትራክት አድርጎ የሚሰራው ስራ በጣም ትንሽ ነው አጌንስት ፕሬሸር ኦፍ አትሞስፌር ማለት ነው። ብዙ ኤክስፓንድ እና ኮንትራክት በማድረግ ስራ የሚሰሩት ጋዞች ናቸው። ሶሊዶች፣ ሊኩዊዶች እና ሌሎቹ ኤክስፓንድ በማድረግ ወይም ኮንትራክት በማድረግ የሚሰሩት ስራ ትንሽ ነው ማለት ነው። እና ስለዚህ ብዙ ጊዜ ኢነርጂ ጌን ወይም ሉዝ የሚያደርጉት ኢን ዘ ፎርም ኦፍ ሂት ነው ከሲስተሙ ወደ ሰራውንዲንጉ ማለት ነው። the heat absorbed ወይም released by system at constant pressure is called enthalpy። ስለዚህ አሁን እዚህ ጋር each is equals to E plus ወይም ደግሞ ከዛ ደግሞ change in each ማለት change in E plus P change in volume ነው። ኢንተርናል ኤነርጂ ማለት ደግሞ Q minus P change in V ይሆናል ማለት ነው።
ከዛም በኋላ ይሄንን እዚህ ውስጥ ስንከተው ኢንታልፒ is equals to q minus p change in v plus p change in v ይሆናል which is q ማለት ነው። ስለዚህ heat ይጠፋና at constant pressure heat energy at constant pressure is equals to enthalpy ማለት ነው። heat absorbed when released at constant pressure ይሄ የእርዙ አትሞስፌር ማለት ነው። በሱ አትሞስፌሪክ ፕሬሸር ያለው በዛን ጊዜ ያለው ሂት አብዞርብድ ወይም ሂት አብዞርብ የሚደረገው ሂት ኢንታልፒ በመባል ይታወቃል ማለት ነው። እና in the case of ideal gas energy plus v ነው እና አይዲያል ጋዝ በሚሆንበት ጊዜ ፒቪ ማለት ከድሮ ፎርሙላ ላይ አይዲያል ጋዝ ሎ ላይ ፒቪ ኢኳልስ ቱ ኤንአርቲ እዚህ በዚህ በፒቪ ፋንታ ቼንጂን ኤን አርቲ መክተት እንችላለን ማለት ነው። እና ኤን ምንድነው? እና ይሄ የሚሆነው ለጋዝ ነው ለሶሊድ ወይም ለሊኩዊድ ሳይሆን ለጋዝ ሲሆን ብቻ ነው። ጋዞች በኖርበት ኬዝ ላይ ብቻ ነው የምንጠቀመው። እና ቼንጂን ኤን ማለት number of moles of summation of number of moles of product minus summation of number of moles of reactants ነው የሚሆነው ማለት ነው። ለጋዞች ብቻ ነው ኮንሲደር ማድረግ ያለብን እና ስናይ የሪአክታንት ሳይድ እና ፕሮዳክት ሳይድ ላይ ያሉትን ጋዞች ነምበር ኦፍ ሞልስ እንደምራለን። ከዛም በኋላ የሪአክታንት ሳይድ ላይ ያሉትንም እንዲሁ እንደምርና ከፕሮዳክቱ ላይ ሪአክታንቶች እንቀንሳለን ማለት ነው። ጋዞች ብቻ ናቸው ለሶሊድም ለሊኩዊድም አፕላይ አያደርግም። ይሄ እዚህ አሁን እዚህ ጋር ይሄንን ይጠቅማል። ቅድም ያለው አንደር ኮንስታንት ቮሊዩም ኮንዲሽን ከሆነ ኦከር የሚያደርገው the heat change ወይም QV ምንለው ከኢንተርናል ኤነርጂ ጋር እኩል ነው እዚህ ጋር እንዳልነው ማለት ነው። ከኢንተርናል ሂት ኤነርጂ at constant volume ከኢንተርናል ኤነርጂ ጋር እኩል ነው። on the other hand ደግሞ in a physical process or reactions carried out at constant pressure ከሆነ ደግሞ heat change ከምንድነው ከኢንታልፒ ጋር እኩል ነው የሚሆነው ማለት ነው። እና ሌላው አንዳንድ የኢንታልፒ ፕሮፐርቲዎች ናቸው። ኢንታልፒ ጀነራሊ እዚህ ጋር 3 ፕሮፐርቲዎች ዋና ፕሮፐርቲዎች አሉት ይላልና የመጀመሪያውና ዋነኛው ፕሮፐርቲ ኢንታልፒ ኤክስቴንሲቭ ፕሮፐርቲ ነው። ኤክስቴንሲቭ ፕሮፐርቲ የምንለው ቅድም እንዳልነው ዲፔንድ ያደርጋል ኦን ዘ አማውንት ኦፍ ማተር ማለት ነው። ኳንቲቲስ ኦፍ ሰብስታንስ ፕሬዘንት ላይ ዲፔንድ ያደርጋል። አሁን ለምሳሌ እዚህ ጋር ናይትሮጅን ፕላስ ሃይድሮጅን አሞኒያ ይሰጣል እና ቼንጅ ኢን ኢንታልፒው -45.9 ኪሎ ጁል ፐር ሞል ነው የሚመጣው። ከዛ አሁን ይሄንን ሪአክሽን ሙሉ ለሙሉ በሁለት ብናባዛው ናይትሮጅን ፕላስ 3 ሃይድሮጅን will give 2 NH3 ይሆናል። እና ይሄንን ሪአክታንቶቹን እና ፕሮዳክቶቹን በኮኤፊሺየንታቸውን በሁለት ካባዛ ነው ቼንጅ ኢን ኢንታልፒንም በሁለት ማባዛት አለብን ማለት ነው። -91.8 ኪሎ ጁል ይመጣል። ስለዚህ ኢንታልፒ ኤክስቴንሲቭ ፕሮፐርቲ ነው ወይም አማውንት ኦፍ ማተር ላይ ዲፔንድ ያደርጋል። ሁለተኛውና ዋነኛው ፕሮፐርቲ ኢንታልፒ ቼንጅ ፎር ሪአክሽን ነው። ምንድነው ኢንታልፒ ሳይኑን በቀየረ ቁጥር የኮኤፊሺየንቶቹን ወይም ሪአክሽኑ ሪቨርስ ባደረግነው ቁጥር የኢንታልፒውንም በማይነስ ማባዛት አለብን ማለት ነው። አሁን እዚህ ጋር ያለው ሪአክሽን NH3 ሃፍ ናይትሮጅን እና 3/2 ሃይድሮጅን ይሰጣል ነው የሚለን። እዚህ ጋር ደግሞ ሃፍ ናይትሮጅን ፕላስ 3/2 ሃይድሮጅን NH3 ይሰጣል ነው የሚለን። ሪአክሽኑ ይሄኛው ሪአክሽን የዚህ ሪአክሽን ሪቨርስ ነው። ሪአክሽኑ ሪቨርስ ስናደርገው ቼንጅ ኢን ኢንታልፒውንም ሳይኑን እንቀይረዋለን ወይም በማይነስ እናባዛዋለን፣ ኦፖዚት እናደርገዋለን ማለት ነው። -45.9 የነበረው እዚህ ጋር +45.9 ይመጣል። ሪአክሽኑ ስንገለበጠው ቁጥሩን በማይነስ እናባዛዋለን ማለት ነው። ሶስተኛውና ሌላኛው ደግሞ ኢንታልፒ ቼንጅ ፎር ሪአክሽን ስቴት ኦፍ ሪአክታንትስ እና ፕሮዳክትስ ላይ ዲፔንድ ያደርጋል። ማለትም አሁን ለምሳሌ የሆነ ሪአክሽን ላይ ሊኩዊድ ዋተር እና ጋዝ ዋተር ቢኖር ሊኩዊድ ዋተር የሰጠው ሪአክሽን እና ጋዝ ዋተር የሰጠው ሪአክሽን ኢኳል ኢንታልፒ የለውም ማለት ነው። ዲፍረንስ አለ።
አሁን እዚህ ጋር ማይነስ 802 ኪሎ ጁል እና ማይነስ 893 ኪሎ ጁል ነው እና በመሃል ወደ 88 ኪሎ ጁል ያህል ሂት ኢነርጂ ኢንታልፒ ለውጥ አለ። ያም ለምንድን ነው ቢባል ሊኩዊድ ዋተርን ወደ ጋዝ ዋተር ለመቀየር ሂት ኢነርጂ አፕላይ ማድረግ አለብን። ስለዚህ ወደ 88 ኪሎ ጁል ያህሉ ሊኩዊዱን ወደ ጋዝ ይቀይሩታል። ስለዚህ ስቴት ቼንጅ ካለ ያንን ስቴት ለመቀየር የሆነ ሂት ኢነርጂ ወይ አብዞርብ መደረግ አለበት ወይ ሪሊዝ ያደርጋል ወደ ሆነ ስቴት ለመቀየር ማለት ነው። ስለዛ ስቴቱ ላይ ዲፔንድ ያደርጋል ማለት ነው ኢንታልፒ ቼንጅ ኦፍ ሪአክሽን። ይሄ ቪዲዮ የሚሆነው እስከዚህ ነው። በሚቀጥለው ቪዲዮ ስታንዳርድ ስቴትስ ጀምረን እስከ መጨረሻው እስከ ቻፕተሩ መጨረሻ ድረስ እንሰራለን። ከዛ ደግሞ በሶስተኛ ቪዲዮ የቻፕተሩን ኤክሰርሳይዞች እና ኤግዛምፕሎች የምናይ ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቻው።